ፊልሙ የሚጀምረው በአውሮፓ ውስጥ በምትገኝ ኤርልያ በተባለች ትንሽ ከተማ ውስጥ ነው በዚህ ከተማ ውስጥም ሳማንታ የተባለች የንጉሱ ሁለተኛ ልጅ አለች ሳማንታ የንጉሱ ቤተሰብ ሁለተኛ ልጅ ስለሆነች እንደ ልዕልት አትታየም በባህላቸውም ምክንያት የመጀመሪያ ልጆች እንደ ልዕልት ስለሚታዩ ሁሉንም ነገር ይደረግላቸዋል የንጉሳዊ ቤተሰቡም የመጀመሪያ ልጅ የሆነችው ኤሌኖር የተባለች ልጅ ነች ኤሌኖርም የመጀመሪያ ልጅ ስለሆነች ብቻ በንጉሳዊ ቤተሰብ ና በመላው ከተማ በጣም ትከበራለች የበንዲ እንዳለ ሳማንታ በሚደረጉት ነገሮች በሙሉ ደስተኛ አይደለችም በዚሁ ድብርት ውስጥ እያለችም አባቷ ብዙም ሳይቆይ በሞት ይለያቸዋል የዚህን ጊዜም የአባትየው ኃላፊነት በሙሉ በእናቷ በካትሪያ ላይ ወርዷል ካትሪያም ባለቤቷ ስለሞታ ሀገሪቱን ከመጀመሪያ ልጇ ከኤሌኖር ጋር ሆና ለማስተዳደር ወስናለች ይህ ሁሉ ነገር ሲፈጠር ግን አንዳቸውም ሳማንታን አያማክሯትም በዚህም ምክንያት ሳማንታ የቤተ መንግስቱ ጥበቃ ልጅ ከሆነው ከማይክ ጋር ጓደኝነት ጀምራለች ማይክና ሳማንታ አንድ ላይ ሆነው በሮክ ሙዚቃ የነጉሱን ቤተሰብ ያወግዛሉ። በእነ ሳማንታ ሐሳብ የተስማሙ የተወሰኑ ሰዎችም ከነሱ ጋር ተቃውመዋል። ነገር ግን ተቃውሞ ብዙ መቆየት ሳይችል ፖሊሶች ወዲያውን ወደ ቦታው ይመጣሉ። ሳማንታም ቦርድ ከፖሊሶቹ ለማምለጥ ስትሞክር ከትራፊክ መብራት ጋር ተጋጭነት ወድቃለች። ፖሊሶቹም ሳማንታ የንጉሣዊ ቤተሰብ ልጅ መሆኑን አውቀዋል። ወዲያውኑ ሳማንታንም እናቷ ወደ ካትሪን ጋር አቀረቧት። ካትሪን ልጇ ሳማንታ ይህንን ንጉሳዊ ስራት በጣም እንደምትጠላውቃለች። ለሳማንታም ከእንዴ አይነት ተግባሩ እንድትቆጠብና ተቆጣብና ጥፋ ተፋሰስ ሰራ ከተገኘች ከባድ ቅጣት እንደሚጣበቃት ነገረቻት ትዕይንቱ ሲቀየር ፊልሙ ወደ ሀብታሞች ትምህርት ቤት ይወስደናል በዚህ ትምህርት ቤት ውስጥ ሮክሳና የተባለች ቆንጆ ና ታዋቂ ሴት አለች ሮክሳና በሶሻል ሚዲያ ላይ በጣም ታዋቂ ሴት ነች በዚህም ምክንያት በትምህርት ቤት ውስጥ እና ባገኘችው ቦታ ላይ ላይቭ ማድረግ ተወዳለች የባንዲ እንዳለ በዚህ ከተማ ውስጥ በጣም ኃይለኛ ወንጀለኞች የሚታሰሩበት ከከተማው ወጣ ያለ ትልቅ እስር ቤት ይገኛል በዚህ እስር ቤት ውስጥም 32 ቁጥር ተብሎ የተሰየመ አንድ አስማተኛ አስረኛ አለ ሁለት የእስር ቤቱ ጥበቃዎችም ወደ 34 ጋር የሚበላውን ምግብ ለመስጠት ሄደዋል 34ም ከፖሊሶች የተቀበለውን ፖም በሚበላ ሰዓት ከውስጡ የሚያስፈልገውን መሳሪያ አግኝቷል ከፖም ውስጥ ያገኘውን ካፓሲተርም አንገቱን ለመፍታት ከሚረዳው መሳሪያ ጋር በማገናኘት አሁን ላይ 34 ቁጥር ነጻ ወጥቷል 34 ቁጥር በጣም ኃይለኛ አስማተኛ ነው አንገቱንም ነጻ እንዳወጣ የእስር ቤቱን ጠንካራ በር በአስማቶቹ በመስበር አምልጧል የበንዲ እንዳለ ማይክ ና ሳማንታ በስቱዲዮ ውስጥ ሙዚቃ ይለማመዳሉ የዚህን ሰዓትም ማይክ በጣም አሪፍ ኮንሰርት እንዳለ እና በዛ ኮንሰርት ላይ የመግባት እኬት ለሁለቱም እንደቆረጠ ይናገራል ሳማንታ ማይክ ይህንም በሚነግራት ሰዓት አፉ በጣም እንደሚሸትና ነጭ ሽንኩርት እንደማትወድ ነገረችው ማይክም ነጭ ሽንኩርት የበላው ከሁለት ቀን በፊት እንደሆነና እንዴት ሊሸታት እንደቻል አልገባውም ሳማንታም ልብስ ለመቀየር በምትሄድ ሰዓት የአባቷን የድሮ እቃዎች ታገኛለች ሳማንታ ከአባቷ ጋር በጣም ልዩ የሆነ ግንኙነት ነበራት የሳማንታ አባት ከንግስቱ አስበልጦ እሷን በጣም ይወዳት ነበር ከመሞቱ በፊትም ለሳማንታ የበረዶ ዘለላ የሚል ቀጽል ስም አውጥቶላት ነበር ምሽት ላይ ሳማንታ ልብሷን ቀይራ ከቤተሰቡ ጋር ወደተዘጋጀ ፕሮግራም ሄዳለች የዚህን ሰዓትም ቀን ከማይክ ጋር ኮንሰርት ሊገቡ እንደተስማሙ ታስታውሳለች ወዲያውኑም ለእናቷ ትሄድና የምትሄድበት ልዩ ፕሮግራም እንዳላት ነገረቻት ለንጉሳዊ ቤተሰቦች የተዘጋጀውን የራት ግብዣም ተተውና ማይክ ጋር ትሄዳለች ማይክ ሳማንታ ቃሏን ረስታ ይቀረች መስሎት በጣም አዝኖ ነበር እንደመጣችን በደስታ ፓርቲውን ለመግባት ትሄዳሉ ነገር ግን አሁን ላይ ማይክና ሳማንታ ይህንን ፓርቲ እንዳይገቡ ተደርገዋል ምክንያቱም እድሜያቸው ገና ስለሆነና መታወቂያ ስለሌላቸው ወደዚህ ፓርቲ እንደማይገቡ ተነገራቸው የዚህን ሰዓትም ማይክ ሌላ መንገድ ለመፈለግ ብለው ወደ ጓሮ ይሄዳሉ በፓርቲው የጀርባ በረ ለመግባትም አንድ ሰራተኛ የሚስጢር ቁጥሩን በሚያስገባ ሰዓት ማይክ ርቀት መመልከት ችሏል ማንኛውም ሰው ከርቀት ላይ ሆኖ እነዚህን ቁጥሮች ማስተዋል አይችልም ማይክም በነገሩ እየተገረመ በሩን ከፍተው ወደ ፓርቲ ገብተዋል ነገር ግን በፓርቲ ውስጥ ሳማንታ ደስተኛ መሆን አልቻለችም ምክንያቱም ከሰዎች የልብ የምትጨምሮ በፓርቲ ውስጥ እስካሉት የነፍሳት እንቅስቃሴ ድረስ በሙሉ በእሷ ጆሮ ውስጥ ይሰማል ሳማንታም የድምፆቹ መደራረብ ሊያሳብዳት ሲደርስ የፓርቲውን የእሳት አደጋ ጊዜ ውሃ ትለቅና ፓርቲውን ታቋርጣለች አሁን ላይም እነ ሳማንታ ፓርቲውን በመበጥበጥ ምክንያት በእስር ቤት ይገኛሉ ማይክም ለሳማንታ ከሁለት ቀን በፊት የበላውን ነጭ ሽንኩርት ማሽተቷ በጣም አስገራሚ እንደሆነ ነገራት ሳማንታም በነገሩ በጣም ግራ ተጋብታለች ከእስር ቤትም የማይክ አባት ዋስ ያስወጣቸዋል ካትሪያም የልጇን መታሰር ሰምታ ስለነበር አሁን ላይ በእሷ ላይ ከባድ ውሳኔ ያወርዳለች በበጋው ወቅት ላይ ሳማንታ በአዳሪ ትምህርት ቤት ውስጥ ገብታ እንድትማር ተወስኗል ሳማንታም እናቷን መቃወም ስለማትችል ሁሉንም ነገር ተቀብላለች በማግስቱ ወደ አዲስ ወደ ቤት ሄደች በአዲሱ ትምህርት ቤት ውስጥ ጃኖሪ ተባለች ሳቂታ ይታተማሪ አለች ማቴዎ እና ቱማ እንዲሁም በሶሻል ሚዲያ ላይ ታዋቂ የሆነች ሮክሳናም በዚሁ ትምህርት ቤት ነው የሚማሩት የበጋውን ክፍል የሚመራው መምህር ደግሞ ፕሮፌሰር ጀምስ ሞሮ ነው ጀምስም ወደ ክፍል እንደገባ ለተማሪዎቹ አጭር መግለጫ መስጠት ይጀምራል በዚህ ክፍል ውስጥ የሚገኙት ሁሉም ተማሪዎች አስማተኛ ናቸው እያንዳንዳቸው ተማሪዎች ከተለያየ የነጉሳዊ ቤት ነው የመጡት ሁሉም ልጆችም የንጉሳዊ ቤተሰብ ሁለተኛ ልጅ ስለሆኑ ልዩ ኃይል ተሰጥቷቸዋል በዚህ ትምህርት ቤት የሚገቡበት ዋና ዓላማ ይህንን አስማታቸውን እንዲያውቁትና መቆጣጠር እንዲችሉ ለማድረግ ነው የሳማንታ እናት ካትሪን የዚህ ማህበር ዋና ኃላፊና መስራች ነች በካትሪን ንግግር መሰረትም የማህበሩ ዋና ዓላማ ንጉሳዊ ቤተሰቦችን መጠበቅ ነው እነዚህ ልጆች አስማታቸውን ካወቁና መቆጣጠር ከጀመሩ በኋላ በከተማ ውስጥ የሚገኙ ክፉ ሰዎች ነጠፋሉ። በተጨማሪም በከተማ ውስጥ የሚገኙትን ልዕልቷን ንጉሱና በተለያየ ቦታ ላይ የሚገኙ ነገስታትን የመጠበቅ ኃላፊነት አለባቸው። ካትሪንም ለተማሪዎቹ የትምህርት ቤቱንና የሚማሩበትን ዋና ለማካስረዳች በኋላ ፕሮፌሰሩ ቀጥታ ወደ ትምህርት ይገባል። የመጀመሪያው ክፍል ፈተናው ስብስብ ነው። ክፍሉ በሙሉ በግርግዳይ ተሞላ ነው። በተለያየ አቅጣጫም ሌዘሮች ይተኩሳሉ። እነዚህ ልጆችም ራሳቸውን ከሌዘሮቹ ለማዳን በሚሞክሩ ሰዓት ልዩ ኃይላቸውን ያገኛሉ ሮክሳና ከሌዘሩ ለማምለጥ በምሞክር ሰዓት የመሳወር ልዩ ኃይል እንዳለ ታወቀች በሌላ በኩል ቱማ ሰዎችን የማሳመንና የእሱን ትእዛዝ እንዲከተሉ አይምሯቸውን የማደንዘዝ ልዩ ኃይል አለው ሳም ደግሞ ነገሮች ከመፈጠራቸው በፊት ቀድሞ የማዳመጥ ና ከሌሎች የተሻለ ማስተወል ትችላለች የመጀመሪያውን ፈተና ሁሉም ተማሪዎች እንዲ ባለ ሁኔታ አልፈዋል እስካሁን ልዩ ኃይሏን ያላገኘችው ጃንዋሪ ነበረች ጃንዋሪም ተቀምጠው በሚያወሩ ሰዓት ሮክሳናን ትነካታለች። የዚህን ሰዓትም የመሰወር ችሎታ ሮክሳና የነበረው ወደ ጃንዋሪ ውስጥ ተላልፏል በዚህም አማካኝነት ጃንዋሪ ሰዎችን በምትነካ ሰዓት የእነሱን ልዩ ኃይል ለጊዜው መስረቅ እንደምችል አወቀች ማቴዎ ደግሞ ነፍሳትን የማዘዝና እነሱን የመቆጣጠር ልዩ ኃይል አለው ከትምህርት በኋላ ባለ ትንሽ የጊዜም ሳም ከሳሚ ጋር ጊዜዋን ታሳልፋለች ይህንም ፊልም እስካሁን እያያችሁት ከሆነ ፊልሙን ወዳችሁታል ማለት ነው ፊልሙ ከተመቻችሁ ላይ ካርጉት በሌላ ጊዜም እንድሰራላችሁ የምፈልጉትን ፊልም በኮመንት ላይ አሳውቁኝ። በሚቀጥለው የትምህርት ጊዜያቸው ጀምስ አሁን ላይ ሁሉም ተማሪዎች አስማታቸውን መቆጣጠር እንዳለባቸው ነገራቸው እንደ ከዚህ በፊቱ አብረው እንደማይሰሩም ተነግሯቸዋል አሁን ላይም ሁሉም ልጆች ለብቻቸው ተበትነው ፈተናቸውን ማለፍና አስማታቸውን መቆጣጠር አለባቸው በዚህም መሰረት ሳማንታ በስፒከር በተሞላ ክፍል ውስጥ ለፈተና ገብታለች በሌላ በኩል ቱማ ደግሞ ቻርሊ የተባለ ውሻ ተሰጥቶት ውሻውን መቆጣጠር ና ማዘዝ እንዲችል ተነገረው ሮክሳናም በፍጥነት በሚቀያየር የአየር ጸባያ ውስጥ ራሷን መቆጣጠር ና መቆየት እንድችል ተደርጋለች ማቴዎም ለብቻው በሜዳ ላይ ነብሳትን መቆጣጠር እየተለማመደ ነው ጃንዋሪም በመዋኛ ገንዳ ውስጥ አና ከተባለች ሴት ጋር ተዋውቃለች አሁን ላይም ከአና ጋር በመሆን በውሃ ውስጥ የመቆየትና ትንፋሿን የማመቅ ችሎታውን መለማመድ አለባት ከረዥም ሰዓት ስልጠናም በኋላ ልጆቹ እረፍት እንዲያደርጉና ምሳ እንዲበሉ ጊዜ ተሰጣቸው ትዕይንቱ ሲቀየር ማይክ ከአባቱ ጋር ቁጭ ብሎ የሳማንታን ፎቶ ይመለከታል አባቱም ለማይክ ከሳማንታ ጋር ያለውን ግንኙነት እንዲያቋርጥ ይፈልጋል ምክንያቱም እነሱ የነሳማንታ ይበታች እንደሆኑና ከእነሱ ጋር ፍቅር መጀመር እንደማይችሉ ነው ያስበው ይህ እንዳለ ሳማንታ ከረዥም ጊዜ በኋላ ከእናቷ ከካትሪያ ጋር በሰላም መውረድ ጀምራለች እናቷ ካትሪያ በዚህ ግንባታ ውስጥ የሚገኙትን የተለያዩ ክፍሎች አስጎበኘቻት ይህ በእንዲህ እንዳለ ከሮክሳና ውጪ ሁሉም ተማሪዎች አስማታቸውን መቆጣጠር ችለዋል ማቴዎ ንቦቹ ሙሉ በሙሉ ተቆጣጥሮ በመሬት ላይ የሚገኘውን ድንጋይ በአየር ላይ ማንሳፈፍ ችሏል ጃንዋሪም ከዚህ በፊት ትቆይ ከነበረው በብዙ ጥፍ በውሃ ውስጥ መቆየት ችላለች ነገር ግን ሮክሳና በሚቀያየረው የአየር ጸባይ ውስጥ አስመቷን መተግበር አልቻለችም በዚህም ምክንያት አሰልጣኛቸው ጀምስ ተናዷል ሮክሳናንም በሶሻል ሚዲያ ላይ የሚያውቋትና የሚከተሏት ሰዎች በሙሉ በሜካፕ አይተዋት ነው ጀምስም ያለ ሜካፕ ቪዲዮ እንደሚቀርጻትና በሶሻል ሚዲያ ላይ እንደሚያጋራው ይነግራታል ስልኩንም አውጥቶ ቪዲዮ ሊቀርጻ ሲል ትሰወራለች ጀምስ ቪዲዮ ቀርጿት በሶሻል ሚዲያ ላይ ሼር እንደሚያደርግ የተናገረው ሸቱን ነው ሁሉንም ነገር ያደረገው ሮክሳና ራሷን ለመከላከል ስትሞክር አስማቷ እንድታገኘው ብሎ ነው አሁን ላይ ሁሉም ልጆች በሚፈለገው መጠን አስማታቸውን መቆጣጠርና ከፍተኛ ደረጃ ላይ መድረስ ችለዋል ከዚህ በኋላም ስልጣና እንደሌለና ለተልእኮ ብቻ እንደሚመጡ ተነገራቸው ምሽት ላይም ማይክ ወደ ሳማንታ ጋር ደውሎ እንዲገናኙ ይጠይቃታል ሳማንታ ምንም አይነት ምላሽ ከመስጠቷ በፊት ጀምስ የአደጋ ጊዜ አላርሙ ስላስጮኸ ሁሉም ተሰብስበው ይሄዳሉ አሁን ላይ ጀምስ እነዚህ ልጆች እንዲጠብቁ የሚፈልገው ውድ ሀብት አለ ሌባውን በዚህ ቤት ውስጥ ስለሚገኝ ከመዝረፉ በፊት ፈልገው እንዲያገኙ ነገራቸው ልጆቹ የሳማንታን የማስተዋል ችሎታ በመጠቀም አንደኛው ሌባ ይከተሉታል ነገር ግን ሁሉም አንደኛው በሚከተሉ ሰዓት ሀብቱን ለመጠበቅ የቀረ ማንም ሰው ስለሌለ ሌላኛው ሌባ ሀብቱን ዘርፎ ወጥቷል በዚህም ጀምስ በተማሪዎቹ ላይ በጣም አዝኗል ወደ ቤታቸውም ከተመለሱ በኋላ ማይክ እና ሳማንታ በስልክ ያወራሉ ማይክ ሳማንታ ከአይኑ ከጠፋች ስለቆየት ሸት እንደሄደች ማወቅ ይፈልጋል ነገር ግን ሳማንታ በዚህ የሚወስዱት ትምህርትና ስልጠና በሙሉ በሚስጥር እንዲያ ስለተነገራት ምንም ልትነግሩ አልቻለችም ማይክም ሳማንታ ነገሮችን ከሱ መደበቅ በመጀመሪያው ያዝንና ስልኩን በንዴት ይዘገዋል። በቀጣዩም ቀን ልጆቹ አጭር የረፍት ጊዜ ለመውሰድ ወደ ባህር ዳርቻ ሄደዋል አሪፍ ጊዜ ካሳለፉ በኋላ ጃንዋሪ እና ሳም ሆነው ወደ ቤተ መንግስት ሄዳሉ ሳማንታም ጃንዋሪን እንደ ጓደኛዋ ስላሰበቻት በቤተ መንግስት ውስጥ ያላትን ስቱዲዮ ያሳየቻት በስቱዲዮ ውስጥ ሙዚቃ በሚጫወቱ ሰዓት በድንገት ማይክ ወደ ክፍሉ ይመጣል ማይክም ይህንን ሲመለከት ሳማንታ የለሱ ደስተኛ እንደሆነች ያስባል በዚህም ምክንያት በቅናት ተናዷል ሳማንታ ማይክንትታው ወደ ጃንዋሪ ጋር በምትመለስ ሰዓት ሚስጥረኛው ከእስር ቤት ያመለጡ አስማተኛ ወደ እነሱ ጋር መጥቷል ይህ ሰውም ኃይለኛ አስማቱን በመጠቀም ሳማንታና ጃንዋሪን ጎድቷቸዋል ከቤተ መንግስት ከመውጣቱን በፊት ሳማንታን የበረዶ ቅንጣት ብሎ ጠርቷታል ይህም ሳማንታን በጣም ያስደነገጣት ምክንያቱም በዚህ ስም የሚጠራት አባቷ ብቻ ነበር በተማሪዎቹ ላይ ጉዳት እንደደረሰ ያወቀው ጀምስ በፍጥነት ወደ ቦታው መጥቷል እነ ሳማንታም ተረጋግተው በዚህ እንዲቆዩ ቢነግራቸውም ሳማንታ ጀምስን ሳትሰመው ትቀርና አስማተኛውን መከተል ትጀምራለች አስማተኛውንም በጫካ ውስጥ ካገኘችው በኋላ ይደበድባትና በመሬት ላይ ጥሏ ትሄዳል ጀምስም እነ ሳማንታ ወዳሉበት ቦታ ደርሷል የዚህን ሰዓትም ጃንዋሪ ከእንግዳው አስማተኛ ላይ ፓወሩን ትነጥቋለች የሰረቀችውንም አስማት በመጠቀም አስተማሪዋ ጀምስን ትደበድባለች አሁን ላ ጀምስ በድብደባው ምክንያት ወደ ሆስፒታል ገብቷል ካትሪንም የተፈጠረውን ነገር በሙሉ ከሰማች በኋላ ለልጇ ሳማንታ ሁሉንም ነገር ለመናገር ወስናለች። ይሄ ሚስጥረኛ ስማታዊ ሰው ኤድመንድ ይባላል የሳማንታ አጎት ነው ኤድመንድም ልክ እንደ ሳማንታ ይህንን ንጉሳዊ ቤተሰብ አይወደውም። ሁሉም ሰው እኩል ነፃነትና እኩል sultana እንዲኖረው ስለሚፈልግ ንጉሳዊ ቤተሰብ እንዲበተን ይፈልጋል የሳማንታ አባትም ይህንን እንዲያደርግ በተደጋጋሚ ጠይቆት ነበር ነገር ግን በጊዜው የኤድመንድን ሐሳብ የተቀበለ ሰው ነበርም በዚህም ምክንያት ኤድመንድ የሳማንታን አባት ገሉታል የዚህን ጊዜም ካትሪን የቀሩትን ንጉስ ቤተሰቦች እንዳይገል ስትል በእስር ቤት እንዲቆይ ያደረገችው። ሳማንታም ይህንን ከሰማች በኋላ ወደ እህቷ ወደ ኤልኖር ጋር ትሄዳለች ለኤልኖርም ከዚህ በፊት እንደምትጠይቃት ይህንን ንጉሣዊ ሥርዓት እንድታስቆም ነገረቻት ከዚያም በኋላ ምሽት ላይ ወደ ጀምስ ጋር ትሄዳለች ጀምስ የተደበደበውና በሆስፒታል ውስጥ የተኛው በሳማንታ ጥፋት እንደሆነ ነው የምታምነው ሳማንታም በጊዜው ጀምስ እንዳላት አርፋ ተቀምጣ ቢሆን ኑሮ ይሆሉ ነገር አይፈጠርም በጊዜውም ጀምስን ባለመስማቷና ይሆሉ ነገር በመፈጠሩ ይቅርታ ጠየቀችው የበእንዲ እንዳለ የሳማንታ ታላቅ እህት ኤልኖር ዛሬ ንግስት የምትሆንበት ቀን ነው በፕሮግራሙ ላይም ከሌላ ግዛቶች የመጡ በርካታ ነገስታቶች ተገኝተዋል የበእንዲ እንዳለ አስማተኞቹ ልጆችም በፕሮግራሙ ላይ ተጋብዘዋል ቱማም ሰዎችን የማሳመን ችሎታውን በመጠቀም አንዲት ሴትን ለማመለል ቢሞክርም አልቻለም ይህም የሆነው አስማቱ በጃንዋሪ ስለተወሰደ ነው ጃንዋሪ የሰዎችን አስማት የመንጠቅ ችሎታውን በመጠቀም የቱማን አስማት ወስዳለች ጃንዋሪም ኤድመንድ ወደ ክፍል ከገባችው በኋላ ጥበቃውን እንዲፈቱ አሳመነችው በመቀጠልም ከሳማንታ ውጭ ሌሎቹን አስማተኞቹ ልጆች አሳምና ወስዳቸዋለች አሁን ላይ ጃንዋሪ የቱማን አስማት ስለሰረቀች ሁሉም ሰው እሷ የምትናገረውን ያደርቃል የበንዲ እንዳለ ማቴዎ አንድ በመጠቀም ወደ ሳማንታ ጋር መልእክት ልኳል ጃንዋሪ እንደ ከዳቻቸውና ኤድመንድም እህቷን ሊያጠቃባት እንደሆነ ነገራት ኤድመንድ አዲሷ ንግስት ከመሾሟ በፊት ሁሉንም የንጉሳዊ ቤተሰቦች ለማጥፋት ነው የሚፈልገው ሳማንታ ይሄ ከመሆኑ በፊት ለማስቆም ማይክን እርዳታ ለመጠየቅ ትሄዳለች ነገር ግን ማይክ ሳማንታ ለብዙ ጊዜ ጥለው ጠፍታ ስለነበር እሷን ለመርዳት አይፈልግም ሳማንታም የነበረችበትን ስልጠናና ስለ ሁሉም ነገር እውነቱን ነገረችው ማይክም ሁሉንም ነገር እውነታውን እንደሰማ ሳማንታን ለመርዳት ይወስናል ትዕይንቱ ሲቀየር እና ጃንዋሪ በአንድ ክፍል ውስጥ ይገኛሉ ሳማንታ ጃንዋሪን እያናገረች በምታዘናጋት ሰዓት ማይክ ጭንቅላቷን ይመታታል አሁን ላይ ጃንዋሪ ራሷን ስታለች በእሷ ቁጥጥር ስር የሚገኙ ሰዎችም ነጻ በመቀጠልም ሳማንታ ወደ አጎቷ ወደ ኤድመንድ ጋር ሄደች ሁሉም አስማተኞችም ኤድመንድን እያሳደዱት ወደ አንድ ክፍል እንዲገቡ ያደርጉታል በዚህ ክፍል ውስጥ ልጆቹ ቀድሞ ለኤድመንድ ወጥመድ አዘጋጅተዋል አሁን ላይም ኤድመንድ አንድም የንጉሥ ቤተሰብ ሳይገል ማይክ ወጥመድ ውስጥ ወድቋል ይህ በእንዲህ እንዳለ ኤልኖር አዲሷ ንግሥት ሆና ተሹማለች ከሹመቱ በኋላ ካትሪን እና ጀምስ ወደ ልጆቹ ጋር መጥተው በእነሱ እንደኮሩ ነገሯቸው አሁን ላይም ልጆቹ እንደ ድሯቸው ከሰዎች ጋር እየኖሩ ቤተመንግስትንና ሌሎቹን ሰዎች እንዲጠብቁ ተፈቅዶላቸዋል አዲሷ ንግሥት ኤልኖርም ወደ ሳማንታ ጋር ትመጣለች ለሳማንታም በንግሥና ጊዜዋ እሷንና ሌሎቹን ሰዎች የሚያስደስታቸውን ነገር በሙሉ ለማድረግ ቃል ትገባለች በመጨረሻው ትዕይንት ላይም አስማታዊ ጠባቂዎቹ የራሳቸውን ዩኒፎርም ለብሰዋል ጃንዋሪም በሕይወት እንዳለችና እያመለጠች እንደሆነ ተነገራቸው ጃንዋሪንም ማስቆም ወደ ሆነ ወደ አዲሱ ሚሽን ይሄዳሉ። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻቹ ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን ሰብስክራይብ በማድረግና የደውላን በተን በመጫን ቤተሰብ መሆን ትችላላችሁ።